ሰላም ጣና አይስተለኝ ይህ በሚዲያ ፎላይታ ቮይስስ የወላይታን ታሪክ የምንዳስበት ዝግጅት ነው ክፍል 4 ዝግታችን ለሌሎችም ድርስ ዩቲዩብ ቻናላችንን ሰብስክራይብ ላይክ ሼር አድርጉልን የወላይታ ታሪክ ሁለተኛ አተም ካቶ ዋና ዋጌሾ ምዕራፍ የወላይታ ቅድመ ታሪክ ባለፈው ክፍል ላይ ስለወላይታ ስራ አመጣጥና አመሰራረት አቅርበን ነበር ስለ መንግስቱ ስፋትና የንጉስ መቶሎሜ እስከ መሃል ሸዋ ሰላሌ ቺድረስ ገብቶ ሞፈር ውሃ ደርሶ ወሰን መስራቱን ጠቅሰን ነበር ያቆምነው በዚህ ክፍል የምዕራፍ አንድን የመጨረሻ ክፍል ይዘን ቀርበናል ከአመታት በኋላ ብፁዕ አቡነ ተክለሃይማኖት ንጉስ መቶሎሜ እንደመስበክ ወላይታ መጡ ከናናው ንጉስ መቶሎሜ የብፁዕ አቡነ ተክለሃይማኖትን ስብከትና ትምህርት አልቀበልም በማለት እሳቸውን አስረገደድ በማስተላልና ብዙ ፈተና በመስጠት ፈተናቸው በስተመጨረሻም አቡነ ተክለሃይማኖትም በፈጣሪ ያለ ንጉስ መቶሎሜን አሸንፈው በስብከታቸው አሳመኑ ንጉስ ሳዶ መቶሎሜ መንግስቱን ጥሎ ከብፁዕ አቡነ ተክለሃይማኖት ጋር ወደ ገዳ ማለትም ወደ ብፁዕ አቡነ ተክለሃይማኖት የትውልድ ስፍራ ሂሳቡልጋ እንደመነነ ይነገራል እዛም ይያለ እንደሞተና ቡልጋ ማርያም እንደተቀበረ ታሪክ ያሳያል ይሄንንም የወላይታ ባህልና ታሪክ አዋቂ አቶ አብርሃም ባጭሮ እንዲያወሱታል በርግጥ መቶሎሜ እስከ ቡልጋ ድረስም ገስቷል አሁን ዛሬ አንድ የታሪክ ምሁር በኢትዮጵያ ደረጃ ሁነት ወላይታ ቡልጋ ድረስ ሄዷል ወይ ቢል ዛሬ መቶሎሜ ቡልጋ ማርያም ላይ ተቀብሯል አጥንቱ እዛ ነው ያለው ያን ያህል አስፍቶም የገዛበት ጊዜ አለ ግን የንጉስ መቶሎሜን መመነን ተከትሎ ልጁ ቱለሜ ነገሰ ሆኖም ለንጉስ ቱለሜ ጠላት በዛበት በአራቱም ማዘን ከመጣው ጠላት ጋር እየተዋጋና ከጠላትም ማምለጫ ዋሻ አሰርቶ በብዙ ትግል ከላይ ተጫጭኖ ከመጣው የኦሮሞ ጦር ጋርም በመጋተር ሲዋጋ ቆይቶ ሞተ የሱንም መሞት ተከትሎ ልጁ ሞቴ ነገሰ ንጉስ ሞቴም ዳባቱ ዋሻ ያስማሰና ከጠላቶቹም በኃይል እየተዋጋ ያያቱን የመቶሎሜን መንግስት ግዛት ከላይ የተጫነውን የኦሮሞ ጦር ቢያስለቅቅም በአሁኑ የወላይታ ይዞታ ወሰን አቁሞ ኃይሉን አጠንክሮ በመዋጋ ሳይበገር ቆይቶ ሞተ ልጁ ኦቼ ነገሰ ንጉስ ኦቼም ለጠላት ሳይበገር እንዳባቶቹ ህዝብ ሲያስተባብር በግራ በቀኝ ከተነሱ ጠላቶች በኃይል እየተዋጋ ከአባቱ ከሞቴ የተረከበውን ወሰን ሳያስነካ ቆይቶ ሞተ ልጁም ለቼ ነገሰ ንጉስ ለቼ ግን እንዳባቶቹ ከህዝብ ጋር ወደ ጦርነት ሄዶ ህዝቡን የሚያነቃ መሪ አልነበረ ሰነፍ መሪ ሆኖ ቤተ መንግስት ተቀምጦ ዘማቾችን ወደ ውጊያ ሲሰድ ጦርነት ስትገጥሙ የአባቶቻችን አምላክ እንዲረዳችሁ ኦቼ ለቼ ቦራ ኦላው ሲማ እያላችሁ ተዋጉ ይል ነበር ትርጉሙም ኦቼ ለቼ ኩርማ ጦር ተው ተመለስ ማለት ነው እንደዚህ ባለው ሁኔታ ህዝቡ አነቃቂ መሪ አጥቶ የጦሩ ኃይሉም እየተዳከመ ወላይታም ግዛቱን ጠላት እየወረረው ህዝቡ በመሸሽ ኪንዶ ዲዳይ አስቀድሞ የጥንት አባቶች ባዘጋጁት ዋሆ ጎንጎሉ በሚባለው ዋሻ ሴት ልጆችና ከብት አስገቡ ከዚህ አልፎ መሸሽ ስለሌለና ለጠላት ማመጣት ስፍራው የማይመች ስለሆነ በዚህ ስፍራ ብዙ ጊዜ ኖሩ ንጉስ ለቼም የወላይታ ማላ ስርወ መንግስት የመጨረሻው ንጉስ ሆነ ከዚህ በኋላ የትግሪያ ወይም የትግሬ ስርወ መንግስት ቦታውን በመያዝ የወላይታንም ድንበር አሁን እስካለበት አስመልሰው እስከ 1887 ዓ ም ሚኒሊክ ዘመቻ ቆይቷል ስለ ትግሪያ ስርወ መንግስት በሚቀጥሉት ክፍሎች እንመለከታለን በሁለተኛው የወላይታ ማላ ስርወ መንግስት የነገሱት የሚከተሉት ናቸው ንጉስ አንሴ ንጉስ ቡሬ ንጉስ አዶ ንጉስ መተሎሜ ንጉስ ቱለሜ ንጉስ ሞቴ ንጉስ ኦቼ እና ንጉስ ለቼ ናቸው ይቀጥላል ክፍል 5 ላይ ጠብቁን ዝግጅታችን ለሁሉም ደርስ ዩቲዩብ ቻናላችንን ሰብስክራይብ ላይክ ሼር አድርጉልን